ሰላም እንዴት ናችሁ? ዛሬም እንግዲህ እንደተለመደው ማለት ነው ከዩኒት 4 ዌብ አውተሪንግ ከሚለው እንቀጥላለን። ዌብ አውተሪንግ ማለት እንደዚህ የዌቦች ወይም የድረ ገጾች ደራሲ እንደማለት ይሆናል ማለት ነው። በአማርኛ ስናመጣው ወይም ደግሞ ዌቦችን ወይም ድረ ገጾችን እንዴት ነው ክሬት የምናደርጋቸው እንዴት ነው የምንፈጥራቸው የሚለውን ነገር ነው። በዋናነት ከዚህ ዩኒት ላይ የምናየው ከዚህ ዩኒት ጋር ሪሌትድ የሆነ የ11ኛ ክፍል እንዲሁ አራተኛው ዩኒት ላይ ማለት ነው። ዌብ ፕሮግራም እንደዚህ ኤችቲኤምኤል ዌቦችን አይተናል ማለት ነው። በኤችቲኤምኤል እንዴት ክሬት ማድረግ እንደምንችል ዌቦችን ወይም ድረገጾችን። ስለዚህ ከዚህ ጋር ደግሞ በኤግዜኤምኤል እናያለን ማለት ነው። ኤግዜኤምኤል ምንድነው የሚለውን በደንብ ለማየት እንሞክራለን። ለርኒንግ አውትካምስ ዛት ሚንስ ይህን ዩኒት ወይም ይህን ምዕራፍ ከተማርን በኋላ ማወቅ ያለብን ነገር ምንድነው የሚለውን ነገር የምናይበት ዩኒት ነው። ምንድነው ይህ ነገር? At the end of this unit, students will be able to explain how to use an extensible markup language. Extensible markup language ወይም abbreviated as XML ይባላል። extensible x ከዚህ ተወሰደች m ከዚች ጋር ተወሰደች ማርክአፕ ከሚለው የመጀመሪያው ፊደል ኤንድ ላንጉዌጅ የሚለው የመጀመሪያው ፊደል ተወሰደች እና XML አብሬቪየት አደረጉት ማለት ነው። አናላይዝ አን ኤክስኤምኤል ዶክመንት። ስለዚህ ኤክስኤምኤል ዶክመንቶችንም እንዲሁ መመርመር መቻል አለብን ማለት ነው። እንዴት ኮንተንቶችን እንይዛለን እናስቀምጣለን? ምን ኮንተንቶችን ይይዛሉ? እንዴት ነው ኮንተንቶችን ክሬት የምናደርጋቸው የሚለውን ነገርም እናያለን ማለት ነው። ከዚሁ በተጨማሪ ዲስክራይብ ቤዚክ ኤክስኤምኤል ታግስ እንደዚህ ኤክስኤምኤል የሚባሉ ታጎችንም ወይም የኤክስኤምኤል ማቀፊያ የምንላቸው ማለት ነው። እነዚሁንም በአንድ ላይ እናያለን ማለት ነው። አፕላይ ዘ ሳይንታክስ ሩልስ ኦፍ ኤክስኤምኤል ዶክመንት ፎርሙላ የምንለው ማለት ነው። ኤክስኤምኤል ፎርሙላው እንዴት ነው የሚጻፈው? ለምሳሌ ድረገጾችን በኤክስኤምኤል አማካኝነት ክሬት በምናደርግበት ጊዜ ኤክስኤምኤል ላንጉዌጅን ተጠቅመን ማለት ነው። ፎርሙላቸው ምንድነው? ወይም ፕራዮሪቲያቸው ወይም ቅደም ተከተላቸው ማለት ነው እንዴት ይሄዳል የሚለውን እናያለን። ክሬት ሲምፕል ኤክስኤምኤል ዶክመንት። ስለዚህ ይህንን ከጨረስን በኋላ የኤክስኤምኤል ዶክመንት ክሬት እናደርጋለን። ከዚህ በተጨማሪ እንደነገርኳችሁ ከመጀመሪያው ላይ ኤክስኤምኤል አይ ሚን ኤችቲኤምኤልን ከ11ኛ ክፍል አይተነዋል። ስለዚህ ኤችቲኤምኤልን እና ኤክስኤምኤል ኮምፔር እናደርጋለን ማለት ነው። ሁለቱን ኤክስኤምኤልን እና ኤችቲኤምኤልን። ሌላኛው ደግሞ አንደርስታንድ ሃው ቱ ፐብሊሽ ዌብሳይትስ ወይም ዌብሳይቶችን እንዴት ነው ኦንላይን ላይ እንዲገኙ ወይም ኢንተርኔት ላይ እንዲገኙ ምናደርጋቸው የሚለውንም እናያለን። ወደ ዋናው ኮንተንታችን ከመግባታችን በፊት የምንለቃቸው ቪዲዮዎች ቶሎ እንዲደርሷችሁ አዲስ የሆናችሁ ለቻናላችን ላይክ፣ ሼር፣ ሰብስክራይብ እንዲሁም የምንሰራላችሁ ማንኛውም ኮመንት ካለ ኮመንት ላይ አስቀምጡልን ማለት ነው። የምናስተካክለው ነገርም እንዲሁ ካለ እንቀበላለን። ኮመንታችሁን አንድ በአንድ እያየሁ ነው እና ኮመንታችሁን ወስደን ማስተካከል ስለምንችል ኮመንት ላይ አስቀምጡልን ሀሳባችሁን። ኤችቲኤምኤል which stands for hypertext markup language። ስለዚህ ኤችቲኤምኤል 11ኛ ክፍል ላይ እንደተማርነው hypertext markup language ስለዚህ ማርካፕ ላንጉዌጅ ነው ማለት ነው። ኤችቲኤምኤል is a standard markup language for creating web pages። ስለዚህ ዌብ ፔጆችን ወይም የድረ ገጾችን ሲንግል ፔጅ ክሬት ለማድረግ የምንጠቀምበት የማርካፕ ላንጉዌጅ ነው ማለት ነው። ይሄ ኤችቲኤምኤል ምንለው። HTML consists of a series of elements that are used to describe the structure of a web page። ስለዚህ የድረ ገጾችን ሲንግል ፔጅ ማለት ነው አወቃቅሩን ለመግለጽ ወይም አወቃቅሩን ክሬት ለማድረግ የምንጠቀምበት አንድ ኤሌመንት የኤችቲኤምኤል አለው ማለት ነው። ለምሳሌ ኤችቲኤምኤል የሚል ሩት ኤሌመንት አለው። ሄድ የምንለው ሁለተኛው ኤሌመንት አለ። ታይትል ደግሞ ዛት ሚንስ ሄድ ውስጥ የሚቀመጡ ማንኛውም ዲስክሪፕሽኖች ወይም ኮንተንቶች ስለ ዌብ ኮንተንቱ ወይም ስለ ዌብ ዶክመንታችን ዲስክራይብ የምናደርግበት ነገር እናስቀምጣለን። ለምሳሌ ታይትሉ ማለት ነው። ታይትል ኦፍ ዶክመንት ከዚህ ጋር ይቀመጣል። እንደገና ቦዲ ያለው ሁለተኛው ይህ እነዚህ ሁሉ ዌብ ኤሌመንቶች ናቸው። ቴብል ክሬት ለማድረግ ኢሜጅ ኢንሰርት ለማድረግ እንደገና ሊንክ ክሬት ለማድረግም ኤን እንጠቀማለን ማለት ነው። These elements tell the browser how to structure and display the content። ስለዚህ እነዚህ ከላይ ያየናቸው ማለት ነው። እነዚህ ኤሌመንቶች በሙሉ የሚጠቅሙን ብራውዘራችን ዌቡን እንዴት ነው የሚያዋቅረው ወይም የትኛው የኤችቲኤምኤል ኮንተንት የት ላይ ዲስፕሌይ ይሆናል ወይም የት ላይ ይወጣል የሚለውን ነገር ይወስኑታል ማለት ነው። ለምሳሌ ቴብል ብለን ክሬት ስናደርግ በቴብል መንገድ ነው ዌብ ኮንተንታችን ክሬት
ዲስፕሌይ የሚሆነው። እንደገና ታይትላችንን ለማስቀመጥ ታይትል ውስጥ እናስቀምጣለን። ይሄ ነገር ክሎዝድ ታግም ስታርት ታግም አላቸው ማለት ነው። እነዚህ ሁሉ ክሎዝድ ታግ ኤችቲኤምኤል አይ ሚን ከኢሜጅ በስተቀር ሁሉም ክሎዝድ ታግ እና ስታርት ታግ አላቸው። ስለዚህ የት ላይ ነው ዲስፕሌይ የሚሆኑት ብለን በዛ እንወስናለን ይወሰናል ማለት ነው። this means the HTML elements label pieces of content such as my heading, paragraph starts here and link about page etc. You have learned the basics of HTML and web design in web authoring in grade 11 IT subject ስለዚህ grade 11 ላይ ስለተማርነው ሞር ከዛ ላይ ታገኙታላችሁ። ከዚህ ላይ ግን this unit introduces another widely applicable markup language called XML የሚለውን እናያለን ማለት ነው። ስለ extensible markup language and the unit covers an overview of XML, its structure and the difference between XML and HTML. Finally, ዌብሳይት ፐብሊሽንግ is discussed። ስለዚህ ዌብሳይቶችንም እንዴት ነው በኢንተርኔት ላይ ፐብሊሽ የምናደርጋቸው የሚለውንም እንዲሁ ከዚህ ጋር አያይዘን እናያለን። So let me start from the introductions of HTML። ስለዚህ ስለ XML ምንድን ነው የሚለውን እስቲ እንይ። Introduction to XML. What comes to your mind when you hear the term markup language? markup language ስትሰሙ ምን መጣባችሁ? እኔ በአእምሮዬ ብዙ ጊዜ የሚመጣው ያው ዌብሳይቶች ናቸው። ማርካፕ ላንጉዌጅ ወይም እነዚህ ኤችቲኤምኤል ነው በአእምሮ የሚመጣው ብዙ ጊዜ። ምክንያቱም ማርካፕ ላንጉዌጅ ሲነሳ ኤችቲኤምኤል ተብሎ አይደል የሚጀምረው ሃይፐርቴክስት ማርካፕ ላንጉዌጅ ስለሆነ ብዙ ጊዜ በአእምሮ የሚመጣው ኤክስኤምኤል ሳይሆን ኤችቲኤምኤል ነው። እናንተ ደግሞ እንግዲህ በአእምሯችሁ የሚመጣውን ነገር ቲንክ ታደርጋላችሁ ማለት ነው። The extensible markup language abbreviated as XML is a markup language like HTML። ስለዚህ ልክ እንደ HTML የማርካፕ ላንጉዌጅ ነው ማለት ነው። A markup language is a computer language that uses tags enclosed with less than and greater than symbol to define elements within a document ይላል ማለት ነው። ስለዚህ እነዚህ ሁሉም ማርካፕ ላንጉዌጆች የኮምፒውተር ቋንቋ ናቸው። ስለዚህ ለምንድን ነው የሚጠቅሙት? የራሳቸው የሆነ ማዕቀፍ ያላቸው ነገር ግን በለዛን እና በግሬተር ዛን ይከበባሉ ማለት ነው። በለዛን ሲምፖል እና በግሬተር ዛን ሲምፖል to define each element within a document። ስለዚህ እያንዳንዷን ኤሌመንት በዶክመንት ውስጥ ዲፋይን ለማድረግ ወይም ለመተርጎም ታጎችን እንጠቀማለን። when the file is processed by a suitable application, the tags are used to control the structure or presentation of the data contained in the file። ስለዚህ ከፋይላችን ላይ ያለውን ዳታ ኮንትሮል ለማድረግ ወይም ለመቆጣጠር እንዴት ነው ዲስፕሌይ የሚሆኑት፣ የት ላይ ዲስፕሌይ ይሆናሉ፣ በምን ከለር፣ በምን አይነት ፊዚካል ሌአውት፣ በምን አይነት ፎንት ስታይል፣ እንደገና ማን ምን መሆን አለበት፣ እነዚህ ሩት ሰብሩት ሰብሩት እንደዚህ ያሉ ነገሮችን ዲፋይን ለማድረግ የምንጠቀምበት ቴክኒክ ነው ማለት ነው። Any text that appears within one of these tags is considered part of the markup language። ስለዚህ እያንዳንዷ ቴክስት እያንዳንዷ ኮንተንት ከኤክስኤምኤል ፋይላችን ላይ ዲስፕሌይ የምትሆነዋ ነገር የማርካፕ ላንጉዌጅ ነው ኮንሲደር የምትደረገው። ማርካፕ ፋይልስ ኮንቴን ስታንዳርድ ወርድስ ራዘር ዛን ታይፒካል ፕሮግራሚንግ ሳይንታክስ። ስለዚህ እነዚህ ማርካፕ ላንጉዌጅ የምንላቸው ስታንዳርድ የሆኑ ወይም መደበኛ የሆኑ ወርዶችን ይዛል። እንደገና እነዚህ ከፕሮግራሚንግ ሳይንታክሶችም ትንሽ በተጨማሪ ማለት ነው። ዲስክራይብ ዋን ፋክት አባውት ኤክስኤምኤል። እስቲ ስለ አንድ ፋክት ኤክስኤምኤል ምንድን ነው የምታውቁት ነገር ተናገሩ ይላል። ብዙ ነገሮችን ማውራት እንችላለን። ኤክስኤምኤል ዩዝ ቱ ስቶር ኤንድ ዲስክራይብ ኤ ዶክመንት ማለት እንችላለን፣ ወይም ፕሬዘንት ኤ ዶክመንት ማለት እንችላለን። ኢት ኢዝ ኤ ማርካፕ ላንጉዌጅ ማለት እንችላለን። ብዙ እውነታዎችን ስለ ኤክስኤምኤል ማውራት እንችላለን ማለት ነው። which is used to develop a front-end programming or a front-end website language ማለት ዌብሳይት ማለት እንችላለን። ብዙ ነገሮችን ልናወራ እንችላለን። ከዚህ በተጨማሪ ግን XML is a way of applying structure to a web page። ስለዚህ የዌብ ፔጃችንን ስትራክቸር ወይም ቅርጽ ለማስተካከል ወይም አወቃቀሩን ለማስተካከል የምንጠቀምበት አንዱ ዘዴ XML ይባላል ማለት ነው። XML provides a standard open format and mechanisms for structuring a document so that it can be exchanged and manipulated። ስለዚህ ኤክስኤምኤል ብዙ ነገሮችን እናገኛለን። ለምሳሌ ፎርማቱን ለመክፈት ወይም ሜካኒዝሞችን እነዚህ የዶክመንታችንን ስትራክቸራቸውን ማወቃቀራቸውን እንዴት ነው የሚሆኑት እንዴት እናድርጋቸው ብለን ለመወሰን፣ እንደገና ለኮሚኒኬሽን ወይም
እንደገና ሩት ወርዶችን፣ ሰብ ሩት ወርዶችን፣ ሰብ ሩት ወርዶችን ዲፋይን ለማድረግ የምንጠቀምበት አንድ የማርክአፕ ላንጉዌጅ ነው ማለት ነው። XML complements your HTML knowledge by allowing you to structure your data by marking up the text and the data to define the data content። ስለዚህ XML ከኤችቲኤምኤል ጋርም እንደገና ኮምፕሊመንት ያደርጋል ወይም ይወዳደራል ማለት ነው። ምክንያቱም ሞር ኦር ለስ ይመሳሰላል። የተወሰነ ልዩነት ቢኖረውም ሞር ኦር ለስ ይመሳሰላል። ታግ አለው። ይህም በራሳችን ዲፋይን ታግ እናደርግለታለን ልክ እንደ ኤችቲኤምኤል ማለት ነው። የራሳቸው የሆኑ ሰብሴክሽኖች አሉት። እነዛም ሰብሴክሽኖች በራሳችን ዲፋይን እናደርጋለን ማለት ነው። XML is used for storing structured data። ስለዚህ ስቶር ለማድረግ ወይም ስትራክቸሩን ለማስቀመጥ ነው የምንጠቀምበት የኤክስኤምኤል rather than formatting information on a page። ስለዚህ ከፔጁም ፎርማቱን ከማስተካከል በተጨማሪ የዳታችንን ወይም የመረጃችንን ስትራክቸር ለማስተካከልም ወይም ለማስቀመጥ እንጠቀምበታለን ማለት ነው። while HTML documents use predefined tags such as head, title, body, image, anchor ሌሎችንም ብዙ ማቀፊያዎችን ይጠቀማል HTML። ነገር ግን XML files use custom tags to define elements። ስለዚህ እነዚህ በራሳችን የተለመዱትን ማለት ነው የግድ ታጉን ማወቅ አለብን ብለን አንሸመድድም እንደ HTML። XMLን በራሳችን ዲፋይን አድርገን የራሳችንን ታግ መፍጠር እንችላለን ማለት ነው። ማይክሮሶፍት ሪች ቴክስት ፎርማት፣ አዶቤ ፖርቴብል ዶክመንት ፎርማት ዛትስ PDF የሚባለው and HTML are types of markup languages that provide presentational markup። አዶቤ ወይም PDF የምንለው ይሄ አሁን ለምሳሌ ይሄ መጽሐፍ PDF ነው። ስለዚህ RTFም ልክ እንደዚህ አይነት ነገሮች አሉት። HTML ደግሞ ያው ብዙ ዌብሳይቶች ዲቨሎፕ የሚደረጉበት ወይም የሚበለጽጉበት የማርክአፕ ላንጉዌጅ ነው። ስለዚህ እነዚህና ሌሎቹም ለፕሬዘንቴሽናል ማርክአፕ ላንጉዌጅ እንጠቀምባቸዋለን ማለት ነው። they are powerful solutions to the problem of displaying information። ስለዚህ መረጃችንን ዲስፕሌይ ለማድረግ የምንጠቀመው በጣም ጥሩ የሚባል መፍትሄ ነው ማለት ነው የኤክስኤምኤል ወይም እነዚህ ማርክአፕ ላንጉዌጅ የሚባሉት በአጠቃላይ። therefore their common limitation is that they describe how the data looks but they don't give any information about what it is። ስለዚህ ትልቁ ድክመቱ ግን ጥሩ ቢባሉ እነዚህ መረጃችንን ዲስፕሌይ ለማድረግ ወይም ዲስፕሌይ ማድረግ ችግር ሲገጥመን ያን ሶሉሽን ጥሩ የሚባል መፍትሄ ቢኖራቸውም ድክመት ግን አላቸው። ድክመቱ ምንድነው? how the data looks ዳታችን ምን ይመስላል የሚለውን ነው እንጂ ዲስክራይብ የሚያደርጉልን ወይም የሚገልጹልን but they don't give any information about what it is። ስለዚህ ምንድነው የሚለውን ነገር ግን ያ መረጃ ወይም ያ ኤረር ምንድነው የሚለውን ነገር ግን በደንብ ኤክስፕረስ አያደርጉልንም ማለት ነው። like HTML, XML uses tags to mark up data content. Unlike HTML, in XML you define your own tags that meet the exact needs of your document። ስለዚህ ልክ እንደ HTMLዎች ሁሉ XMLዎች የራሳቸው የሆነ ፕሪዲፋይንድ የሆነ ወይም ቀድሞ የተሰራ ማቀፊያ ወይም ታግ የላቸውም። ነገር ግን ያን ሪፕሌስ ለማድረግ በራሳችን እኛ ታግ ክሬት እናደርጋለን ማለት ነው። the custom tags make your data easier to organize and more searchable። ስለዚህ ብዙ ጊዜ የተለመዱ ማቀፊያዎችን በምንጠቀምበት ጊዜ ዳታችንን ለማደራጀት እና በቀላሉ ሰርች ለማድረግ በጣም ጥሩ ነው ማለት ነው ወይም ቀላል ነው ተብሎ ይታሰባል በኤክስኤምኤል ቋንቋ። for example a student may describe the book she reads on vacation time like this like book አለ book አሁን ሩት ወርድ የምንለው ወይም ሩት ማቀፊያ የሚባለው ማለት ነው። ልክ እንደ HTML አሁን HTML ታጎችን ክሬት ለማድረግ HTML ብለን እንደምንጀምረው ሁሉ እዚህ ጋር ደግሞ book ብለን በራሳችን ጀመርን። እንግዲህ booked ማለት እንችላለን፣ all books ማለት እንችላለን፣ ሌላም ታግ መስጠት እንችላለን። ይሄ የግድ books ብለን መጠቀም መቻል አለብን ብለን ዲፋይን አናደርግም እንደ HTML ማለት ነው። ከዛ ውስጥ ኢነር ማለት ነው ኢነር ሩት ወይም ደግሞ ቻይልድ ኦፍ ቡክስ ቡክ የሚል ክሬት አደረገ። ዘን ታይትሉን አስቀመጠ an introduction to XML and ዌብ ቴክኖሎጂስ የሚል ማለት ነው። ከዛ ኦተር አለ፣ ከዛ ታይፕ አለ፣ መጨረሻ ላይ ቡክ የምትል ይሄው ቡክ። ይህ ማለት ልክ እንደ ማትስ ቅንፍ እንደምንጠቀመው ማለት ነው። ቡክ ብለን ከከፈትን ቡክ ብለን መዝጋት አለብን። ቡክስ ብለን ከከፈትን ቡክስ ብለን ልክ እንደዚህ ማለት ነው መዝጋት አለብን። ታይትል ብለን ከከፈትን ታይትል ብለን መዝጋት አለብን። የግድ ነው በቃ መዘጋት አለባቸው። ኦፕሽናል ምናምን የሚባል ነገር የለም። ኤክስኤምኤል ላይ ከከፈትናቸው
የግድ መዝጋት አለበት። ምክንያቱም ማትስ ላይ ቅንፉን ከፍተን ከተውነው ቅንፉ እስከመጨረሻው ድረስ ይቀጥላል ማለት ነው። ስለዚህ አላስፈላጊ ከሚሆንበት ቦታ ላይ ቅንፉን ዘግተን ማለፍ እንዳለብን ሁሉ ከዚህ ላይ ታጉን ዘግተን ማለፍ አለብን ማለት ነው። XML does not change the way your web pages looks። ስለዚህ ምንድነው የሚመስለው የሚለውን ዌብ ፔጃችን ምን ይመስላል የሚለውን ነገር አይቀይርልንም። Instead it changes the way the document are read and filled and stored። ስለዚህ ምንድነው የሚያደርግልን ዶክመንታችን እንዲነበብ ያደርግልናል ማለት ነው በቀላሉ እንደገና ደግሞ ሞልተን እንድናስቀምጠው ወይም በአደራጅተን እንድናስቀምጠው። አሁን ይሄን ነገር እነዚህ ዲስፕሌይ አይሆኑም አሲቲዝ ነው ዲስፕሌይ የሚሆኑልን ማለት ነው ይሄን ራን ብናደርገው። ስለዚህ እንደዚህ ዲስፕሌይ ለማድረግ ሳይሆን የምንጠቀመው ወይም ምን ይመስላል የሚለውን ለመቀየር ሳይሆን የምንጠቀመው መረጃችንን ለማንበብ እንዲሁም ደግሞ ስቶር ለማድረግ እንጠቀማለን ማለት ነው። therefore XML is used to describe the structure of a document rather than the way it is presented። ፕሬዘንት ከሚደረግበት መንገድ በተጨማሪ ምንድነው ዲስክራይብ የሚያደርግልን የዶክመንታችንን አወቃቀር። the two areas in which XML is useful are structuring data storage የመጀመሪያው ነው where a relational database። ስለዚህ በሪሌሽናል ዳታቤዝ ዩኒት 3 ላይ ተምረናል። and is inappropriate and the presentation of web pages ሁለተኛው ኤሪያ ይሆናል ማለት ነው። ስለዚህ ሁለት ነገሮችን ይጠቅማል። አንደኛው structuring data for storage። ስለዚህ ዳታችንን ወይም የጻፍነውን ኮድ አወቃቅሩን ስቶር አድርገን ለማስቀመጥ የመጀመሪያው ነው ስፔሻሊ በሪሌሽናል ዳታቤዝ ጊዜ። ሌላኛው ደግሞ ለፕሬዘንቴሽን ኦፍ ዌብ ፔጃችን ይጠቅሙናል ማለት ነው። for example a system is handling small quantities of data or if the data lacks a relational structure programmers usually prefer to create their own data format like XML። በጣም አስቸጋሪ ወይም ውስብስብ በሚሆንበት ጊዜ የሌሎቹ ዴታ የራሳችንን ዴታ ወይም የራሳችንን ፕሮግራም ክሬት አድርገን ማለፍ እንችላለን ማለትም XMLዎችን ተጠቅመን ማለት ነው። ለዳታቤዞች ሁሉ እንደሚጠቀም ነው የሚያሳየን። what tags are used by XML ምን አይነት ታጎችን ነው በXML የምንጠቀመው? ዩዘር ዲፋይንድ ታግስ ብላችሁ ማለፍ ትችላላችሁ። ዩዘር ዲፋይንድ ታግስ የምንላቸው በራሳችን ዲፋይን አድርገን የምንጠቀምባቸው የታግ አይነቶች ማለት ነው። ሌላኛው how are they defined different from tags used in HTML በHTML ከምንጠቀማቸው ታጎች በምንድን ነው የሚለዩት? HTML ታጎች already it is predefined tags ወይም ዲፋይን የተደረጉ ወይም already በቃ ተሰርተው የተቀመጡልን ስማቸውን ብቻ ኮል በማድረግ የምንጠቀማቸው ናቸው። ለምሳሌ ቴብል ክሬት ለማድረግ የግድ ቴብል ማለት አለብን። XML ላይ ግን ቴብል ማለት አይጠበቅብንም። የራሳችንን ስም ቴብልስ ኦል ቴብል የፈለግነውን TBLE ማለት እንችላለን። ስለዚህ እንደዚህ አድርገን መጠቀም እንችላለን። can HTML replace XML explain your reason። ሙሉ በሙሉ ሪፕሌስ አያደርገውም ይሄ ላይ ምክንያቱም ያኛው ዌቡን ሁሉ ዲስፕሌይ ያደርጋል ቼንጅ ያደርጋል HTML። ነገር ግን XML ግን ይህን አይነት ፕሮፐርቲ ስለሌለው ሙሉ በሙሉ ሪፕሌስ ያደርገዋል ማድረግ አንችልም ማለት ነው። describe two areas where XML is important የሚሆኑበት ምንድነው? እነዚህን እዚሁ ከላይ ያየናቸውን መጥቀስ እንችላለን። አንደኛው ምንድነው? for relational database ሊሆን ይችላል that means for structuring data for storage እንደገና ደግሞ presentation of a web page ብለን ማለፍ እንችላለን ማለት ነው። elements of XML documents ስለዚህ የXML ዶክመንት ኮምፖነንቶች ወይም ብራንቾች ወይም ምን ይዛል የሚለውን ነገር የምናይበት ፓርት ነው ማለት ነው። ይሄኛው ደግሞ XML document must contain one root element that is the parent of all other elements። ስለዚህ ልክ እንደ HTML XML አንድ ሩት ኤሌመንት ሊኖረው ግድ ይላል ማለት ነው ወይም ፓረንት ማለት ነው። ሁሉንም ጠቅለል አድርጎ ሊይዝልን የሚችል that means አውተር ብራኬት እንደምንለው ማትስ ላይ ይህም ደግሞ አውተር ታግ ያስፈልገናል ማለት ነው። for example people አሁን ከላይ ያየነው ኮድ ይሄ አሁን ቡክ አንድ ሩት ኤሌመንት ነው ማለት ነው። ይሄ ቡክ የምንለው ሩት ኤሌመንት ያስፈልገናል ወይም people የምንለው ከታች ያለው ኮድ አለ። then the best way to learn what makes up an XML document is by starting from a simple example ነው። ስለዚህ በጣም እነዚህ ፕሮግራሚንግ ኮዶችን ባይ ዘ ዌይ ባንዴ ፕሮፌሽናል አልሆነም። ስለዚህ በጣም ትንንሽ የሆኑ ኮዶችን እየጀመርን እየተውን እያስተካከልን እየቀነስን እየደመርን በጣም ትንሾችን ኤረር ወይም ትንሾችን ኮድ እየጻፍን ነው ፕሮፌሽናል መሆን የምንችለው እንጂ ባንዴ
ትልቅ የሆነ ነገር መስራት አንችልምና አሁንም ከትንሽዬ ኤግዛምፕል እንነሳለን ማለት ነው። ቀላል ከሆነችው the following is a complete XML document that lists the names of two known athletes ስለዚህ ሁለት known የሆኑ አትሌቶችን ዲስፋይን ወይም ሊስት ሊያደርግልን የሚችል አንድ XML ኮድ እንጽፋለን ማለት ነው። ለምሳሌ ኃይሌ ገብረስላሴ እና ደራርቱ ቱሉ ከዚህ ላይ እንትን ብለዋል። ሪከመንድ የሚደረገው ብዙ አይነት ቴክስት ኤዲተር ቱሎች አሉ። ነገር ግን እስኪ በኖትፓድ እንየው። ኖትፓድን ያው ኖትፓድ ብላችሁ ሰርች ስታደርጉ ይመጣላችኋል። ዘን ለምሳሌ ሌት ምሳሌ እዚህ ጋር ላይ ፒፕል እንበል ፒፕል ዘን ይሄ ቀጥታ መዘጋት አለበት እንዳንረሳው መዘጋት አለበት። ዘን ከዛ በኋላ የፈለግነውን ያክል ዲፋይን ማድረግ እንችላለን ማለት ነው። ፒፕል እንደምታዩት ዲፋይን አድርጌያለሁ። ዘን ፐርሰን አለ ዘን ፐርሰን ብለን ይሄንም እንዲሁ ከዚህ መዘጋት አለበት ማለት ነው። ፐርሰን ካልሆን ስለምንረሳው ጥሩ አይደለም። ዘን ምን እናደርጋለን? ኔም አለ ከዚህ ጋር ላይ ኔምም ታግ ነው ኔም ዘን ይሄም እንዲሁ መዘጋት አለበት ወይ ደግሞ እንደዚህ አድርገን መዝጋት እንችላለን ከዚህ ጋር ላይ ማለት ነው። ብዙ ኤሌመንቶች ስለሌሉ ዘን ሌት ሚ ሴይ ሃይሌ ኦር ሌላ አለ ኦኬ ሌላ ታግም ካለ መሄድ እንችላለን። ኔም ዘን ሌት ሚ ሴይ ፈርስት ኔም ነው። ዘን ሌት ሚ ሴይ እዚህ ጋር ላይ ፈርስት ኔም ፈርስት ነው የሚለው ፈርስት ዘን ሃይሌ ዘን ዘጋለው ማለት ነው። ፈርስት ዘን እንደዚህ ይዘጋን ኮስችን ማርክ ነች እቺ እንደዚህ አድርገን እንዘጋለን ማለት ነው። ሴም ኢዝ ትሩ ዘን ሚድል ለማለትም ወይም ኤፍ ኔም ለማለት ወይም ፋዘር ኔም እስቲ ከዚህ ጋር ላይ ምን እንዳሉት እንየው። ላስት ነው የሚለው ስለዚህ ላስት ኔም ማለት ነው። ላስት ዘን ገብረስላሴ ዘን ይዘጋል ማለት ነው። ታጉ ከዚህ ጋር ላይ እንዘጋለን ማለት ነው። ላስት ስለዚህ ያንዱን ጨርሰናል። ስለዚህ ሴቭ የምናደርገው እንዴት ነው? ዘን ሌት ሚ ሴይ ፐርሰን ማለት እንችላለን የፈለግነውን መስጠት እንችላለን። ነገር ግን ዶት ኤክስኤምኤል ማለት መርሳት የለብን ዶት ኤክስኤምኤል ምክንያቱም ኤክስኤምኤል ፋይል ስለሆነ ማለት ነው። ኦኬ ከዚህ በኋላ ይሄን ከጨረስን በኋላ ዘን ሌላኛውን ፐርሰንም እንዲሁ ዲፋይን ማድረግ እንችላለን። ዘን ይሄን ኮፒ አድርገን እንሄድና መጻፍ ሳይጠበቅብን ፔስት እናደርጋለን። ይሄን መጻፍ ሳይጠበቅብን ፔስት እናደርጋለን። ዘን ሴም ኢዝ ትሩ ኦኬ ፐርሰን እዚህ ተከፈተ እዚህ ተዘጋ እዚህ ተዘግቷል ከዚህ ጋር የከፈት ነው ማለት ነው። ዘን ስማቸውን ብቻ መቀየር ማለት ነው። ደራርቱ እንላለን። ዘን ሁሉ በቃ ጨረስን ማለት ነው። ስለዚህ የት ጋር ነበር ሴቭ ያደረኩት? ዳውንሎድ ውስጥ ገብቼ ነው ሴቭ ያደረኩት። ሴቭ ያደረኩትን ፋይል ይሄው ከዚህ ጋር ላይ ይህን እከፍታለሁ ማለት ነው። እስኪ ምን ይመስላል የሚለውን ሲከፍት አሳያችኋለሁ። ራን አድርጌዋለሁ አሁን እንዲከፍት አስችዋለሁ ማለት ነው። ዘን ፐርሰን ኔም ፈርስት ላስት አይ ሆፕ አም ራይት። ስለዚህ ትክክል ነው የምሆነው ብዬ ገምታለሁ። እስኪ እናያለን። ዘን እነዚህስ ምንድን ናቸው? ኤክስኤምኤል ዶክመንት ስትራክቸሩስ ምንድን ነው የሚለውን ስናይ ኤክስኤምኤል ቨርዥን 1.0 ስለዚህ ኤክስኤምኤላችን ቨርዥኑን የምንገልጽበት ነው። ዘን ኢንኮዲንግ ዛት ኢዝ UTF-8 ላንጉጆችን ሰፖርት የምናደርግበት ፕሮፐርቲ ነው ወይም አትሪቢዩት ነው ማለት ነው። ዘን ዶክመንት ታይፕ ዘ ታይፕ ኦፍ ዘ ዶክመንት ዛት ኢዝ ፒፕል ዘን ኤለመንት አለው። ይሄ ኦንላይን ላይ ገብተን ኤክስኤምኤል ስትራክቸር ምናምን የሚለውን ስናይ እንትን እናገኘዋለን ማለት ነው። ዘን አውትፑታችን ይሄው ልክ እንደዚህ ይወጣል ማለት ነው። ታይትላችን ይሄው እዚህ ጋር ተቀምጣለች። ዘን ኮዱ ደግሞ እንደዚህ ይቀመጣል። ይሄ ኤረር ብቻውን ዲስፕሌይ ስለማይሆን ኤክስኤምኤል ኤኒ ስታይል የለውም። ስለዚህ ዳዝ ኖት አፒር ነው የሚለን ኮዱ ነው አስ ኢት ኢዝ ራን የሚያደርግልን ልክ እንደዚህ ማለት ነው። ይሄን ክሊክ በምናደርግበት ኤቭሪቲንግ ኢዝ ኢሊሚኔትድ ኮላፕስድ ይሆናል ማለት ነው። ዘን ፐርሰን ልክ ቅንፏን ክሊክ ስናደርጋት ይኸው ልክ እንደዚህ ይዘጋል ማለት ነው። ሌሎቹ ስብስብ ቢሉና ታጎቹ ብቻ ይቀራሉ ማለት ነው። ልክ በእንደዚህ አይነት መንገድ ማስቀመጥ እንችላለን ማለት ነው ኮዳችንን። ዘን እነዚህ
almost first name last name name person እነዚህ ስትራክቸሮቹ ናቸው። ኦንላይን ላይ ገብተን XML ፎርማቲንግ ብለን ኢንተርኔት ላይ ሰርች እናደርግ በሰፊው እንደዚህ አድርጎ ያመጣልናል። ዘን ያንን ኮፒ አድርገን መውሰድ እንችላለን ማለት ነው። ነገር ግን ያን ያክል ለXML ላይን ባይ ላይን ለመጻፍ አስፈላጊ አይደለም ማለት ነው። ነገር ግን ቨርዥኑን ወይም ዶክመንት ታይፑን ዲፋይን ብናደርግለት መልካም ነው ማለት ነው። ምክንያቱም ኢንኮዲንግ ካራክተር የተለያዩ ላንጉዌጆችን ሰፖርት ለማድረግ የምንጠቀምበት አትሪቢዩት ነው። ይሄ ደግሞ ቨርዥኑን ዘን ታይፕ ኦፍ ዶክመንት እያንዳንዱን ኤለመንት ለማስቀመጥ እንጠቀማለን። ነገር ግን ይሄ ኤግዛክትሊ ስፔሲፊክ ኮዱ ይሆናል ማለት ነው። ጽፌ እንዳሳየዋችሁ the above XML let us name parts of the document such as first name and last name of two of our legendary athletes ስለዚህ ያው first name አለ last name አለ እዚህም እንዲሁ first name last name አለ ማለት ነው። okay you can name anything that is relevant to the document you want to produce ስለዚህ ከዚህ ጋር ላይ ከኮዳችን ላይ የፈለግነውን ስም የራሳችሁን ስም መጻፍ ትችላላችሁ የጓደኛችሁን ስም መጻፍ ትችላላችሁ። ነገር ግን የከፈትነውን ታግ መዝጋት መርሳት መቻል የለብንም ማለት ነው። all that matters is that you follow the basic rules for creating tags. The above markup does not follow the basic rules or predefined tags. Rather, you define your tags. ስለዚህ ታጎችን ብቻ ነው እንጂ ዲፋይን ያደረግነው ሙሉ በሙሉ ግን ኖርማል ስትራክቸሩን አልተከተለም። ምክንያቱም በአንድ ላይ አልተቀመጠም። ለምሳሌ አሁን ይሄ ኮድ ከዚህ ውስጥ ነው መገኘት የነበረበት። ያው ኮዱን ስትራክቸሩን ጠብቆ አልተጻፈም ነው የሚለን። ዘን እስኪ እንያቸው ከዚህ ጋር ላይ ይሄው አንድ ቁጥር ሁለት ቁጥር እዚህ ጋር ላይ ሶስት ቁጥር እያለ ሰይሞታል። ኦርደሩ አንድ ቁጥር የሚያሳየው ዶክመንት ዲክላሬሽን ወይም XML ዲክላሬሽን የምንለው ምንድነው? ይቺ ማለት ናት። ቨርዥኑን ይዟል፣ ኢንኮዲንግ ታይፑን ይዟል። describes the general characteristics of the document such as XML documents, the version of the XML and the encoding character it uses ስለዚህ እነዚህን ነገሮች የምናስቀምጥበት ላይን ይሆናል ማለት ነው የመጀመሪያው። ስለዚህ ቨርዥኑ ይሄው እንደምታዩት ከዚህ ጋር ላይ ተቀምጧል 1.0 ማለት ነው። ኢንኮዲንግ ካራክተሩ that is UTF-8 UTF-16 እንደዚህ ያለን ማስቀመጥ እንችላለን ማለት ነው። then XML documents usually begin with the XML declaration statement called the processing instructions which provide information on how the XML file should be processed. ስለዚህ በእንደዚህ አይነት ነገር መጀመር አለበት ማለት ነው። የመጀመሪያው ላይን ወይም እነዚህ ቨርዥኖችን እና ኢንኮዲንግ ስታይሎችን ኢንክሉድ ለማድረግ የምንጠቀምበት ታግ ነው ማለት ነው ይሄኛው። and the processing instruction statement uses the encoding property to specify the encoding scheme used to create the XML file. ስለዚህ ኢንኮዲንጎች ላንጉዌጆቹ ናቸው ስፔሲፋይ የሚያደርገው የትኛው ካራክተር ነው ለማስገባት የምንፈልገው በአማርኛ ካራክተር፣ በእንግሊዝኛ ካራክተር፣ በአረበኛ ካራክተር የሚለውን ሰፖርት ለማድረግ የግድ ኢንኮዲንግ ስታይሎችን ሰፖርት ማድረግ ወይም አድ ማድረግ አለብን ማለት ነው። and encoding is the process of converting Unicode character into their binary equivalent representation depending on the type of encoding like UTF-8 or UTF-16 ይላል። ስለዚህ ከነዚህ አንዱን መጠቀም እንችላለን ማለት ነው። ሌላኛው DTD የሚባለው ወይም ዶክመንት ታይፕ ዴፊኒሽን ወይም ዶክመንት ታይፕ ዲክላሬሽን የሚባለው DTD አብሪቬትድ ሲደረግ DTD ይባላል። describes the structure of the document in terms of which element it may contain along with any instruction it may have. In other words, it describes the route. The above example is about people. ስለዚህ እነዚህ ነገሮች ዲፋይን ለማድረግ ለምሳሌ people ከዚህ ጋር ላይ እንዳየነው ማለት ነው ከላይ ከኮዳችን ላይ people ይሄው ከዚህ ጋር ላይ ማለት ነው that is document type or doc type ተብሎ the type of the document that is people የሚለውን ዲፋይን ለማድረግ የግድ ይችን መጠቀም መቻል አለብን ማለት ነው። that is the second line or doc type people የሚባለው ማለት ነው። እነዚህን ተጠቅመን ዲፋይን እናደርጋለን። and these are described below such like this one. ስለዚህ people ብለን ከዚህ ውስጥ የፈለግነውን መጻፍ እንችላለን ማለት ነው። then internal document type description or document type definition የሚባሉት ከውስጥ ያሉት ማለት ነው። person የሚል ዲፋይን አድርገን ነበር ከላይ ትዝ ይላችሁ ከሆነ ወይም ከዚህ ጋር ላይ እንደምናየው ማለት ነው። person የሚል name የሚል first የሚል last name የሚል that means it is all are found inside a people ስለዚህ ከፒፕል ውስጥ ስለሚገኙ that
internal document type description እንላቸዋለን። ADTD is internal if the elements are declared within same XML file። ስለዚህ same XML file ኢንተርናሊ ነው የሚገኙት ከአንድ XML ፋይል ለምሳሌ አሁን እነዚህ አንድ ላይ ናቸው። ስለዚህ that is internal DTD. In the following example, internal declarations are local to the XML document are used ብሎ ይኸው people that means person is found inside a people and name is inside a person and first name and last name is inside a name ይሆናል ማለት ነው። ምክንያቱም ይኸው person የሚባለው ከፒፕል ውስጥ ይገኛል። ዘን ኔም ደግሞ ከፐርሰን ላይ ፈርስት ኔም እና ላስት ኔም ደግሞ ከኔም ላይ ስለሚገኙ ማለት ነው። በእንደዚህ አይነት መንገድ ዲፋይን እናደርጋለን። ሌሎችም አሉ ማለት ነው። ዛት ኢዝ ፓርስድ ካራክተር ዴታ የምንላቸው ማለት ነው። ፒሲ ዳታ እና ዛት ተመሳሳይ ናቸው። ፈርስት እና ላስት የምንላቸው ፓርስድ ካራክተር ዴታ character data is a text that is found between the start tag and the end tag of an XML element like አበበች የሚሉትን ወይም ኖርማል ዳታ የሚይዝልን ማለት ነው። ፒሲዲ ይባላል። ዛት parsed character data ወይም ፒሲ ዳታ እንላቸዋለን ማለት ነው። parsed character data for example here it is ለምሳሌ ፈርስት ኔም ብለን ኃይሌ ዘን ላስት ኔም ብለን ገብረስላሴ እንላለን እና እነዚህን የምናስቀምጥባቸው ዛት ፒሲዲዎች ናቸው ወይ ፒሲ ዳታ and XML information set or content የምንላቸው this represents the XML document's content the information that the document conveys ስለዚህ ዶክመንታችን ሊይዝልን የሚችለው ወይም ኢንፎርሜሽናችንን ለማስቀመጥ የፈለግናቸው ነገሮች በሙሉ that XML information set or content እንላቸዋለን ማለት ነው። Content refers to the information that is represented by the elements of an HTML document like this one እንደዚህ እንደምናየው ማለት ነው። like people አለ person አለ name አለ then first ብለን አበበች last ብለን ከበደ ይላል ማለት ነው። ስለዚህ same is true for the others ስለዚህ ተመሳሳይ ናቸው። that is XML information set or content እንላለን ማለት ነው። ዘን ሩት ኤሌመንት የምንለውስ ምንድነው? ለምሳሌ አሁን እዚህ የመጀመሪያው ወይም ፓረንቱ የምንለው ማለት ነው። ይሄ ፒፕል ሩት ይሆናል። ዘን ፐርሰን ደግሞ የኔም ሩት ነው። ነገር ግን የፐርሰን ግን የፒፕል ግን ቻይልድ ይሆናል ማለት ነው። ስለዚህ ሩት የምንላቸው ሁሉንም መረጃ አቅፎ ሊይዝልን የሚችል ታግ ነው ማለት ነው። በእኛ ዲፋይን ያደረግነው ታግ ሩት ኤሌመንት this includes all of the information an XML document can have only one root element ስለዚህ አንድ ሩት ኤሌመንት ይኖረዋል አንድ XML ፋይል ለምሳሌ እዚህ ጋር እንደምናየው people ሩት ይሆናል። ስታርት ታግ የምንላቸው ያው የመጀመሪያዎቹ በሙሉ ስታርት ታግ ተብሎ ይጠራሉ ማለት ነው። ስታርት ታግ የምንላቸው ለምሳሌ አሁን people አለ ስታርት ታግ ነው። ፐርሰን አለ ኔም አለ ከዚህም ስንመጣ ፎርዋርድ ስላሽ የሌላቸው በሙሉ start tag እንላቸዋለን ማለት ነው። XML element have a start tag and an end tag. The start tag provides the name of the XML element such like this one. And end tag ደግሞ ከፈርስት ወይም ከስታርት ታግ ጋር ተመሳሳይ ሆነው ነገር ግን forward slash አላቸው ማለት ነው። The name of the end tag must exactly match the name of the start tag. ስለዚህ ተመሳሳይ መሆን አለባቸው ነገር ግን forward slashን መያዝ ይጠበቅባቸዋል። ሌላኛው XML ኤሌመንት የምንላቸው the start and end tags are collectively referred to as an XML element ስለዚህ እያንዳንዱ start tag and end tag ለምሳሌ people person name first ሁሉም ኤንዱም ስታርቱም በአጠቃላይ ኤሌመንት ነው ማለት ነው። የXML elements are the basic units that are used to identify and describe the data in HTML ስለዚህ የXMLአችንን የዳታ ኢን XML የXMLአችንን ዳታ ወይም መረጃ ዲስክራይብ ለማድረግና ለመለየት የምንጠቀምበት ማቀፊያ ወይም መሰረታዊ የሆነ ነገር ነው ማለት ነው። they are the building blocks of an HTML document ስለዚህ XML ዶክመንታችንን ወይም ዳታችንን ለመመስረት የምንጠቀምበት ኤሌመንት ወይም ኮምፖነንት ነው ማለት ነው። መጨረሻ ላይ ዳታ አለ ማለት ነው። ዳታችን ያው ልናስገባ የፈለግነው ነገር ለምሳሌ ኃይሌ ገብረስላሴ ደራርቱ ቱሉ እነዚህ ያለን በቅንፍ ውስጥ የምናስገባቸው ነገሮች በሙሉ ዳታ ይሆናሉ። XML elements can contain data between the start and end tags. An XML document represents information using
a hierarchy ስለዚህ order አለው that means it begins with a root element example people which contains sub elements example person which in turn can contain other sub elements like name and finally data አለ ማለት ነው within first name and last name እያልን እናስቀምጣቸው የነበሩ ማለት ነው and besides the above element attributes and comments are also part of XML documents ለምሳሌ attribute like HTML XML elements can contain attributes ስለዚህ attribute የምንላቸው ተጨማሪ የሆነ መረጃ define ለማድረግ ስንፈልግ we have to use attribute so an attribute provides additional information about the element for which it is declared ስለዚህ ተጨማሪ የሆነ መረጃ ለምሳሌ weight ብለን which is equal to የሆነ ቫልዩ እንሰጣለን height which is equal to የሆነ ቫልዩ እንሰጣለን ስለዚህ ያ ምንድነው ተጨማሪ ማብራሪያ እየሰጠን ስለሆነ that is attribute እንለዋለን ማለት ነው it consists of a name value pair that is name እና value ይሰጣል ለምሳሌ weight ስንል name ነው which is equal to ብለን 100 ካልን 100 value ይሆናል ማለት ነው ስለዚህ በኔም እና ቫልዩን ጥንድ አድርገን ወይም ፔር አድርገን እናስቀምጣቸዋለን in the following example the attribute name is person id and the value is 101 that means 101 the attribute value should be quoted single or double quotes can be used ስለዚህ ቫልዩን በኮቴሽን ውስጥ ማስገባት ግድ ይለናል አንዳንድ ስፔሻል ኬዞች ነበሩ ከኤችቲኤምኤል ላይ ኮቴሽን ውስጥ የማይገቡ ቫልዩዎች ነገር ግን በኤክስኤምኤል የግድ ኮቴሽን ውስጥ ማስገባት ይጠበቅብናል ማለት ነው ኮቴሽን ስናስገባ ሲንግል ኮትንም ደብል ኮትንም መጠቀም እንችላለን ከሁለት አንዱ ማለት ነው ችግር የለውም then comment that is a kind of note or statement that is used to describe the XML codes ስለዚህ ለምሳሌ እያንዳንዱ ኮድ ምንድነው የሚሰራው ብለን ለተመልካች ወይም ለአንባቢ ግልጽ ለማድረግ ስንፈልግ ኮመንት እናስቀምጣለን ለምሳሌ መደመር ከሆነ የሰራነው እቺ ስቴትመንት ወይም እቺ ላይን ኦፍ ኮድ መደመር ናት ይኛው ላይን ኦፍ ኮድ ደግሞ ማባዛት ነው ይኛው ላይን ኦፍ ኮድ ደግሞ ኔሙን ዲስፕሌይ የሚያደርግልን ነው ቶታሉን የሚደምርልን ወይም ደግሞ አቨሬጁን የሚያወጣልን እያልን እንጽፋለን ነገር ግን አቨሬጁን እንደሚያወጣ ግን ከአውትፑቱ ላይ አይታይም ኮዱ ላይ ገብተን ስናየው ግን ዲስክራይብ ያደርግልናል ወይም ይገልጽልናል ማለት ነው comments can provide documentation information about the XML file or the application of which the file belongs a comment is ignored by the XML parser or a program that interprets the XML instruction during code execution ኮዳችንን ራን በምናደርግበት ጊዜ ኮመንት ያስቀመጥነው ኮድ ዲስፕሌይ አይሆንልንም ወይም ቪዚብል አይደለም ማለት ነው ነገር ግን ያን ኮድ ማየት እንችላለን ከኮዳችን ወይም ከሶርስ ኮዱ ላይ ገብተን we can see the whole hierarchy of the above markup in an upside down tree structure ስለዚህ ለምሳሌ people አለ ፐርሰን የሚል ሁለት ታግ ነበረን ትዝይላችሁ ከሆነ ወይም ከዚህ ጋር ላይ ማየት እንችላለን ይሄኛው የመጀመሪያው ፐርሰን ነው ሌላኛው ፐርሰን ደግሞ ከዚህ ጋር አለ ማለት ነው then name አለ same is true ፐርሰን ላይ name አለ ከዚህኛው ፐርሰንም name አለ ማለት ነው that is name እንላለን then first name last name አለ first name last name አለ ይኸው ከዚህ ጋር ላይ እንደምታዩት first name እንደዚህ ማለት last name then ተዘግቷል ከዚህም እንዲሁ ማለት ነው first name last name አለ ከዚህ ውስጥ ደግሞ value አለው ማለት ነው ስለዚህ ይሄን value በትሪ ስትራክቸር ስናስቀምጠው ይሄን ይመስላል ማለት ነው አፕ ግልጽ ነው ብዬ ተስፋ አደርጋለሁ although XML is designed so that people can read it it is not intended to create a finished document in other words you cannot open up just any XML tagged document in a browser and expect it to be formatted well XML is meant to hold content so that when the document is combined with other resources such as style sheet which renders a web page it becomes a finished product ስለዚህ XML በራሱ ያን ያክል ከማንበብ ውጪ ክሬት ለማድረግ ወይም ሙሉ በሙሉ ዶክመንታችንን ይጨርሰዋል ማለት አይደለም እንደ HTML ነገር ግን ከHTML ከስታይል እና ከጃቫስክሪፕት ጋር ኮምባይን ካደረግነው በትክክል ይሰራልናል ሁሉ ነገር ይጨርሳል ማለት ነው describe elements of HTML elements and their purpose ይላል ለላይ ያየናቸው ናቸው write XML that describes food menu each type of food has a description which contains the name of the food and its price save it as test.html ይላል በጣም ቀላል ነው ምክንያቱም ፉድ ብለን ከዚህ ጋር እንከፍታለን ይሄንን ለምሳሌ ይሄንን ፉድ እንላለን then
ከፉድ ውስጥ ያለው ማን ነው? ሩት ፉድ ሜኑ ይላል። ዲቲዲ it is about food and content food description then let me say food description or description ማለት እንችላለን። ዲስክሪፕሽን ማለት እንችላለን። ዘን ከዚህ ጋር እንመጣና ፒፕል የነበረውን ፉድ ብለን እንዘጋለን። ዘን እዚህ ጋር ላይ እያንዳንዱን ፉድ ለምሳሌ ባናና እንላለን። ከዚህ ጋር ላይ ሌት ሚ ሴይ ባናና ዘን ዋጋውን እንጠይቃለን። ኔም ዛት ሚንስ ፉድ አይተም ሌት ሚ ሴይ ባናና ሊሆን ይችላል። ባናና ዘን ከዚህ ጋር ላይ መዘጋት አለበት። እዚህ ጋር ላይ መዘጋት አለበት ኔም ብለን ማለት ነው። ኔም ኦፍ ዘ ፉድ ኤንድ ፕራይስ ሌት ሚ ሴይ ፕራይስ ዘን 150 ማለት እንችላለን። 150 ወይም 120 ብር ዘን ፕራይስ እዚህ ጋር ይዘጋን። ፕራይስ ዘን ሌሎችንም እየደጋገምን ሪፒት እያደረግን መሄድ እንችላለን። ነገር ግን ኔም ከዚች ጋር አይ ሚን ባናናን እዚች ጋር መዝጋት አለብን። ባናና እዚህ ጋር መዝጋት አለብን። ዘን ዲስክሪፕሽን እዚህ ጋር መዝጋት አለብን። ዘን ይህንን ኮፒ አድርገን ሊስት እስከምናደርጋቸው ፉዶች ድረስ መቀጠል እንችላለን ማለት ነው። ሌላኛው ክሬቲንግ ኤክስኤምኤል ዶክመንትስ። ኤክስኤምኤል ዶክመንቶች እንዴት ነው ክሬት የምናደርጋቸው ወይም ምንፈጥራቸው? there are a few ways of opening an XML file directly። ስለዚህ ኤክስኤምኤል ፋይሎችን ለመክፈት ጥቂት ወይዎች አሉ። then you can open and edit XML files with any text editor view them with any web browser። ስለዚህ ልክ ቅድም ያየሁት በምፈልገው ዌብ ብራውዘር አውትፑቱን አይቻለሁ ከዚህ ጋር ማለት ነው። እናንተም የምትፈልጉትን ዌብ ብራውዘር መጠቀም ትችላላችሁ። ላይክ ማይክሮሶፍት ኤጅ፣ ክሮም ሊሆን ይችላል፣ ኦፔራ ሊሆን ይችላል። የምትፈልጉትን ዌብ ብራውዘር ተጠቅማችሁ ማየት ትችላላችሁ። ስትጽፉም የምትፈልጉትን ለምሳሌ ኖትፓድ ልትጠቀሙ ትችላላችሁ። ኖትፓድ ፕላስ ፕላስ ኤንድ ሰብሊም ልትጠቀሙ ትችላላችሁ። ሌሎችንም or use a website that lets you view, edit, and even convert them to other formats. You can also use applications such as Oxygen and XML Notepad to see your file's structure. In this section, we use XML Notepad ነው። ይህ ኖትፓድ ማለት የሆነ የተጠቀምኩት ማለት ነው። ይሄን ኖትፓድ ነው እየተጠቀምኩ ያለሁት። ሌሎችንም እናንተ ኦክሲጅንም አውርዳችሁ ኢንተርኔት ላይ መጠቀም ትችላላችሁ። For example, after saving the XML code, give about as an example with የምትፈልጉትን ኔም ከዚህ ጋር ታስቀምጣላችሁ። ዘን ዶት ኤክስኤምኤል ማለት እንዳትረሱ። ኤክስቴንሽን ዛት ዶት ኤክስኤምኤል ኤክስቴንሽን ማለት እንዳትረሱ። ኤክስቴንሽን አይጨምርም። ልክ ከዚህ ጋር ላይ እንደምታዩት ማለት ነው። የምትፈልጉት ኔም አለ ከዚህ ጋር ላይ ዘን ዶት ኤክስኤምኤል ግድ ነው ማለት ነው። ፋይል ኤክስቴንሽን ትባላለች እቺ ዶት ኤክስኤምኤል የምትባለዋ። Then in any text editor, when you open the file with XML Notepad, it looks as shown in figure 4.5 ይላል። ይሄንን ነው የሚመስለው ከዚህ ጋር ላይ ዲፋይን ወይም ዲስፕሌይ ስናደርገው። ነገር ግን እንደ ከፋፍታችን ወይም እንደምንከፍትበት ብራውዘር የተለያየ ይሆናል ማለት ነው። እንግዲህ በምንከፍተው ብራውዘር አማካኝነት የምናገኘው አውትፑትም የተለያየ ይሆናል። ለምሳሌ አሁን ከዚህ ጋር ላይ እንደምታዩት ይሄኛው በሌላ ብራውዘር የተከፈተ ነው በሞዚላ። ይሄኛው ደግሞ በኢንተርኔት ኤክስፕሎረር በሚባል ብራውዘር የተከፈተ ነው። ይሄው እንደምታዩት አውትፑቱ የተለያየ ይሆናል ማለት ነው። እኔም እንግዲህ በማይክሮሶፍት ኤጅ የከፈትኩትን ይሄው እንደዚህ አድርጎ ያስቀምጥልኛል ማለት ነው። በማይክሮሶፍት ደግሞ ሚኒማይዝ በማድረግበት ሰዓትም እንደዚሁ ይሆናል ማለት ነው። ስለዚህ የተለያየ አውትፑት ልታገኙ ትችላላችሁ። ለምንድነው እንደዚህ የሆነው? ለምንድነው እንደገር ያልመሰለልኝ ብላችሁ እንዳትለፉ ተሳስታችሁ አይደለም ማለት ነው። it just does nothing because XML just information wrapped in tags። ስለዚህ መረጃዎችን ብቻ ሰብሰብ አድርጎ የሚይዝልን ነገር ስለሆነ XML ከዛ ሌላ ነገር የሚሰራው ነገር የለም። a piece of program should be written to send, receive, store or display it። ስለዚህ ለማውጣት፣ ለማስቀመጥ፣ ለመላክ፣ ለመቀበል እንዲሁም ሌሎችን ፕሮግራሞችን እንጽፋለን ማለት ነው። when you view your XML document in a browser, most browsers display an XML document with colored elements። ስለዚህ
ብዙ ማይክሮሶፍት ብራውዘሮች ወይም ሶፍትዌሮች ማለት ነው ታጎችን እንደ ታግ ዲፋይን ያደርግናቸው ማለትም እነዚህ በለዛን እና በግሬተር ዛን መካከል ውስጥ የተቀመጡትን ማለት ነው እነሱን በከለር አድርገው በአረንጓዴ የሚያስቀምጡ አሉ፣ በወይን ጠጅ የሚያስቀምጡ አሉ፣ ልክ እንደዚህ በቀይ የሚያስቀምጡ አሉ። ስለዚህ ልክ እንደዚህ እኔ እንዳሳየኋችሁ ደግሞ እንደዚህም የሚያስቀምጡ አሉ። በእርግጥ በወይን ጠጅ ነው ይሄ የተቀመጠው ከለያችሁት በወይን ጠጅ ከለር ነው ያስቀመጣቸው። ስለዚህ በተለያየ ከለር ያስቀምጧቸዋል ማለት ነው። then often a plus or minus sign to the left of the element can be clicked to expand or collapse the element structure። ስለዚህ ኤሌመንት ስትራክቸራችንን ለምሳሌ ይሄ አሁን በዚህ ነው የተቀመጠው። ነገር ግን ፕላስ እና ማይነስ ኤሌመንቶችም አሉ። ለምሳሌ ከዚህ ላይ እንደምናየው ይሄኛው ማይነስ ነው፣ ይሄም ማይነስ ነው። የኔ ጋር ደግሞ የተቀመጠልኝ በትሪያንግል መልክ ነው ማለት ነው። ስለዚህ ይህችን ክሊክ ሳደርጋት ትቀንሳለች ወይም ደግሞ ትጨምራለች ማለት ነው። and to view XML source code try to select view page source or view source from the browser menu you use። ስለዚህ ሶርስ ኮዳችንን ለማየት ከዚህ ጋር እንመጣና ራይት ክሊክ ስናደርገው ቪው ሶርስ ፔጅ የምትላለች ከዚች ጋር ላይ ቪው ፔጅ ሶርስ የምትል ከዚች ጋር መጥተን ማለት ነው ቪው ፔጅ ሶርስ የምትለዋን ክሊክ ስናደርጋት ይኸው ልክ እንደዚህ ኖርማል ኮዱ ያሳየናል ማለት ነው። ስለዚህ ኖርማል እንትኑ ጋር ማየት ከፈለግን እዛው ላይ ራይት ክሊክ አድርገን ቪው ፔጅ ሶርስ የምትለዋን ክሊክ እናደርጋለን። ወይም ደግሞ ቪው ሶርስ ይላል እንደየብራውዘሩ የተለያየ ስለሆነ እሱን መጠቀም ያስፈልጋል ማለት ነው። ሌላኛው ያው ስትራክቸሩ ነው፣ ትሪ ስትራክቸሩን የሚያሳየን ማለት ነው። ከዚህ ጋር ላይ ይኸው እንደምታዩት ፒፕል አለ፣ ፐርሰን አለ፣ ኔም አለ፣ ፈርስት አለ፣ ከፈርስት ላይ የሆነ ቴክስት አለ፣ ሴሚስትሩ ይሄኛውም እንደዛ ሆኖ ይቀመጣል ማለት ነው። ስለዚህ ይሄ አሬንጅመንቱ ነው። ያን ያክል የሚከብድ ነገር አይደለም። ዘንድ ሳይንታክስ ሩሉ ወይም ፎርሙላው ደግሞ ምን ይመስላል ካላችሁኝ you should have one root ከላይ እንዳየ ነው each and every XML file must have one root ታግስ ሊኖረው ይገባል ማለት ነው። XML document must contain one element that is the parent of all other elements። ስለዚህ እንዴት ነው የምንጻፈው? ለምሳሌ a x then x ተዘጋች፣ y ተከፈተ፣ y ተዘጋች፣ a ተዘጋ፣ x ተዘጋ። ስለዚህ ይሄ ሮንግ ነው። ምክንያቱም x ከየት መጥቶ ነው የተዘጋው? x ከሆነ ከዚህ ተዘግቷል፣ ወይም ከዚሁ ተዘግቷል። ስለዚህ በኤ መጨረስ ሲገባው ነገር ግን በኤክስ ጨርሷል። ስለዚህ ይህ ስህተት ይሆናል ማለት ነው። because the root tag starts with a and ends with a different tag minus a even እዚህ ውስጥ ራሱ ቢሆን ኤክስ አይሆንም። ምክንያቱም እዚህ ጋር ስለተዘጋ ሌላ ያልተዘጋ ታግስ እስከሌለን ድረስ ልክ እንደ ቅንፍ ማለት ነው። ቅንፍ ከተዘጋ ተዘጋ ነው። ሌላ ደግመን ደጋግመን የምንዘጋበት አይነት ኬዝ የለም ማለት ነው። ሌላኛው ኤ ያለ ኤክስ ዘን ኤክስ ተዘጋች፣ ዋይ ተከፈተ፣ ዋይ ተዘጋ፣ በኤ ተዘጋ ማለት ነው። ስለዚህ ይህ ምን ይሆናል? ትክክል ይሆናል ማለት ነው። ምክንያቱም በትክክል ኦርደር ነው የሄደው። because the root tag starts with a and ends with same tag a። ስለዚህ መጀመሪያውንና መጨረሻውን ብቻ ግን ማየት የለባችሁም። ይህን ነገር ስታዩ ልክ አሬንጅመንቱም ግድ ይላል ማለት ነው። ለምሳሌ ኤክስ ከተከፈተ ኤክስ ተዘግቶ ነው ኤ መዘጋት ያለበት። ለምሳሌ ኤ ያለ ዘን ኤክስ ሲዘጋም እንዲሁ ኤክስ ተዘግቶ ነው ኤ የሚዘጋው እንጂ ኤክስ ሳይዘጋ ኤክስ ሳይዘጋ ኤ መዘጋት የለበትም። ስለዚህ ሮንግ ይሆናል ማለት ነው። ኤክስኤምኤል ኤሌመንትስ አር ኬስ ሴንሲቲቭ። ኬስ ሴንሲቲቭ ማለት ካፒታል ሌተሮች እና ስሞል ሌተሮች የተለያየ ትርጉም ሲኖራቸው ኬስ ሴንሲቲቭ እንላቸዋለን ማለት ነው። ለምሳሌ ኔም አለ፣ ይኸውስ በስሞል ሌተር ነው የተጻፈው ኢብራሂም ይላል። እሱ ችግር የለውም። በማንኛውም ነገር መጻፍ እንችላለን፣ በካፒታል በስሞል እንደፈለግን ቀላቅለን። ነገር ግን ከአንግል ብራኬቷ ውስጥ ያለችዋ ኤን ሲምስ ላይክ ይህኛውን መምሰል መቻል አለበት። ካልሆነ ግን ሮንግ ይሆናል ማለት ነው። ምክንያቱም ይሄ ሮንግ የሆነበት ምክንያት በካፒታል ሌተር ኤን ስለጨመረ ነው። ዘን ኔም ሙሉ ካፒታል ሌተር ነው። ይቺ ግን የመጀመሪያዋ ብቻ ካፒታል ሌተር ስለሆነች ይሄም ሮንግ ይሆናል ማለት ነው። ሌላኛው ግን ኔም ይላል ኢብራሂም ዘን በአንግል ብራኬት ኔም ይላል ማለት ነው። ስለዚህ ይሄኛው ትክክል ይሆናል። ምክንያቱም ተመሳሳይ ናቸው፣ ክሎዝድ ብራኬቱ እና ኦፕን ብራኬቱ ማለት ነው። ዘን ኦል ኤሌመንትስ ሹድ ኖት ኦቨርላፕ ኤንድ ዘይ መስት ፕሮፐርሊ ቢ ኔስትድ ዊዝ ኢች አዘር። ስለዚህ ቅድም የነገርኳችሁ ማለት ነው። ለምሳሌ ኔም
ስቱደንት አለ ሁለቱ ታግ ናቸው ስለዚህ ስቱደንት ሳይዘጋ ኔም መዘጋት የለበትም አሁን ከዚህ ጋር ላይ ኔም ተዘጋ ስቱደንት ግን አልተዘጋም ስለዚህ ትክክል አይደለም ማለት ነው ዘን ስቱደንት አለ ኔም ዘን ስቱደንት አይ ሚን ኔም ተዘግቶ ነው ስቱደንት መዘጋት ያለበት ስለዚህ ኔም ሳይዘጋ ስቱደንት ይሄም ስህተት ነው ማለት ነው ሌላኛው ስቱደንት አለ ኔም ዘን ኔም አዛ ስቱደንት ኤግዛክትሊ ይሄ ትክክለኛ ኦርደር ይሆናል ማለት ነው ሌላኛው ኤክስኤምኤል አትሪቢዩትስ ቫልዩ መስት ኦልዌይስ ቢ ኮድ ስለዚህ የኤክስኤምኤል ቫልዩ ለምሳሌ ዴት which is equal to ብለን ከእኩል ይሆናል በኋላ ያለው በኮቴሽን ማርክ መኖር መቻል አለበት ኮቴሽን ማርኩ አይዘር ሲንግል ሊሆን ይችላል ካፒታል ሌተር አይ ሚን ሲንግል ሊሆን ይችላል ደብል ሊሆን ይችላል በሁለት አንዱ መዝጋት መቻል አለብን the XML elements can have attributes in name value pairs which are similar to XML so note date which is equal to 12/11/2007 then በቃ ይችን ለማሳየት ነበር የተፈለገው ልክ እንደዚህ በሲንግል ኮቴሽን ወይም ደግሞ በደብል ኮቴሽን ማስቀመጥ መቻል አለብን ሌላኛው ኮመንት እንዴት እናደርጋለን እንደነገርኳችሁ ኮመንት የእያንዳንዷን ላይን ወይም የእያንዳንዷን ኮድ ስራ ኤክስፕሌን ለማድረግ ስንፈልግ ኮምፕሌክስ የሆኑ ነገሮችን ለማስቀመጥ ስንፈልግ ለሌላ ሰው ቶሎ እንዲገባው ላይን ባይ ላይን ኮመንት ያደርግን መጻፍ እንችላለን ነገር ግን ከብሮዘራችን ጋር ራን በምናደርግበት ጊዜ ከዚህ ጋር ግን ዲስፕሌይ አይሆንም ማለት ነው እንዴት እናስቀምጣለን ልክ እንደዚህ አድርገን እንጨምራለን ማለት ነው ለዛን ዘን ኤክስክላሜሽን ማርክ አለው ማይነስ ማይነስ ዘን ከዛ ማይነስ ማይነስ ግሬተር ዛን አድርገን እናስቀምጣለን ማለት ነው XML does not truncate multiple white spaces in HTML multiple white spaces are truncated to a single white space ስለዚህ XMLን በምናይበት ጊዜ ብዙ white space ከሰጠነው ለምሳሌ አሁን እዚህ ጋር ላይ ባናና የሚለውን ብዙ white space ሰጠውና ከዚህ ጋር መጥቼ ሪፍሬሽ ባረገው ሪፍሬሽ ሳደርገው ባናና ላይ ስፔስ ይኖረዋል ይሄው እንደምታዩት ስፔስ ሰጥቶታል ማለት ነው ስለዚህ ብዙ ስፔስ ከሰጠነው አሲቲዝ ስፔሱ ይቀመጣል ማለት ነው ሴም ኢዝ ትሩ ከዚህም ጋር ባናና ይሄው ስፔሱ እየሰፋ ይመጣል ማለት ነው ስለዚህ በኤችቲኤምኤል ግን ይሄ ነገር አይታወቅም ብዙ ዋይት ስፔስ ራሱ ብንሰጠው የራሱን የምትበቃውን ያክል ዋይት ስፔስ ይወስድና ሌሎችን ሪሙቭ ያደርጋቸዋል ማለት ነው ሌላኛው ኤንቲቲ ሪፈረንስ የምንላቸው in XML some characters have special meaning for example a character like less than inside an HTML element will generate an error ስለዚህ እነዚህ ኤንቲቲ ካራክተር የምንላቸው ወይም ስፔሻል የሆኑ ሚኒንጎችን ለመጻፍ ስንፈልግ ኤንቲቲ ሪፈረንስ እንጠቀማለን ለምሳሌ በሌዛና በግሬተር ዛን የሚጀምረው this is because the XML parser interprets less than as the start of a new XML element ስለዚህ በለዛን የሚጀምሩ ለምሳሌ አሁን ከየት ላይ ያለው ብናይ ሜሴጅ ይላል ሜሴጅ አንድ ኤሌመንት ነው if salary less than 1000 ይላል ለዛን ያለው 1000 ማለት ሳላሪ ወይም ገቢው ከ1000 ያንሳል ነው እንጂ ታጉን አይደለም ስለዚህ እሱ ግን የተረዳው ምንድነው 1000 ብሎ ታግ እየከፈተ ነው ብሎ ያስባል ማለት ነው ዘን ሜሴጅ ስለዚህ ኤረር ይሆነብናል ምክንያቱም እዚህ ጋር የተከፈተው ታግ አልተዘጋም ይላል to avoid this error replace less than character with an entity reference an entity reference ምንላቸው ስፔሻል ሚኒንግ ያላቸው ለምሳሌ end then lt ይላል end ምንድነች end lt ማለት ለዛን ማለት ነው l indicates less and t indicates than that is ለዛን የሚለውን ድሮ ለማድረግ then ይችን መጻፍ ይተበቅብናል ያጠቆርኳትን ይችን በሙሉ ማለት ነው end lt then semicolon ስንል አውትፑታችን ምን ይሆናል ማለት ነው ለዛን 1000 የሚል ዲስፕሌይ ይሆናል ስለዚህ እንደነዚህ አይነት ሪፈረንሶች አሉ ሌላም ካራክተር ኤንቲቲ የምንላቸው አሉ ለምሳሌ lt ማለት ለዛን ነው then gt እንደዚህ ብለን ስንጽፍ በቃ ኤግዛክትሊ ይች ነገር ድሮ ትደረጋለች ማለት ነው ግሬተር ዛን የምትለዋ then ግሬተር ዛን ትሆናለች ማለት ነው ለምሳሌ ይሄ እንዴት ይሆናል ብላችሁ ካሰባችሁ እስኪ እንየው ምን ይላል ዲስክሪፕሽን then let me say message then ልዝጋና if salary less than 1000 then message ኦኬ እሺ እንየውና ሪፍሬሽ ላድርገው እስኪ then ኤረር ተፈጠረ ማለት ነው then ይሄኛውን ኤረር ለማስተካከል እስኪ lt ልበልና ይችን ነው መሰራት then semicolon አድርጌ 1000 ላለው ማለት ነው then እስኪ አሁን ልየው
ስለዚህ ሪፍሬሽ ሳደርገው yes ስለዚህ እዚች ጋር ላይ ይኸው if salary less than 1000 የምትል ኤክስኪዩት ታደርጋለች ማለት ነው ኤልቲን ዘንድ ጂቲ ሲሆንም እንዲሁ ማለት ነው ግሬተር ዛን ይሆናል ማለት ነው ጂቲ ከሆነች ደግሞ ኦኬ ይኸው ግሬተር ዛን ይቺ ሲምፖል ቀየረች ማለት ነው ሌሎችንም እንዲሁ አምበርሳድ ለመጨመር ዘን አምበርሳድ ዘን ዶላር እንጨምርና ኤኤምፒ አር ዘን ሰሚኮለን እናደርጋለን ማለት ነው ኤኤምፒ ብቻ ነች ኤኤምፒ ዘን ሰሚኮለን ኦኬ የስ ይኸው ከዚች ጋር ይችን መሳል ችለናል ማለት ነው ዘን እንደዚህ ያደርገን ሌሎችም አሉ አፖስትሮፍ ለማስገባት ደብል ኮቴሽን ለማስገባት ሙሉ በሙሉ ይችን መጻፍ መቻል አለብን ሰሚኮሎኗ ሁሉ ሳትቀር ማለት ነው ዘን ኦንሊ ዘ ካራክተርስ ለዛን ኤንድ ዛት ሚንስ ለዛን እና ይሄ አምበርሳድ የሚለው ብቻ በጣም ስትሪክት ነው ወይም ኢሌጋል ወይም ኤረር ይፈጥርብናል ነገር ግን ግሬተር ዛንን ግን ብንጠቀመው ኤረር ላይፈጥርብን ይችላል ነው የሚለን እስኪ እንየው ለምሳሌ ግሬተር ዛን እንበልና እንየው ከዚህ ጋር ላይ ኤረር ካለ ይሄኛው ስህተት ይሆናል ይሄው ስለዚህ ትክክል ነው ማለት ነው ስለዚህ ሌሎቹ ያን ያክል አሳሳቢ አይደሉም ነገር ግን እነዚህ ሁለት ነገሮችን የግድ ኢንቲቲ ካራክተር መጠቀም መቻል አለብን ማለት ነው therefore XML documents that conform to the syntax rules above are said to be well formed XML ተብለው ይታወቃሉ እስቲ አክቲቪቲዎችን እንያቸው activity error examine the following XML code and rewrite it if the code is wrong ነው የሚለን ኖት ይላል ቱ ዘን ሉሲ እነዚህ ሁለቱ ኤሌመንት ናቸው ዘን ቱ ተዘጋ ፍሮም ተከፈተ ኖት ተዘጋ ፍሮም ተዘጋ እዚህ ላይ ኦርደሩ ስህተት ነው ምክንያቱም ኖት ተዘግቶ ነው አይ ሚን ፍሮም ተዘግቶ ነው ኖት መዘጋት የነበረበት እዚህ ጋር ግን ሪአሬንጅ ሆኗል ስለዚህ ስንጽፈው እንዴት ነው የሚሆነው ኖት ቱ ሉሲ ቱ ይዘጋል ፍሮም ይከፈታል ሃዳር ፍሮም ይዘጋል ቱ ይዘጋል አይ ሚን ኖት ይዘጋል ማለት ነው እዚህ ጋር ደግሞ ስቱደንት አይዲ which is equal to 1010 then name then ኢዶሳ then name then student ከዚህ ጋር ላይ ብዙ ኤረሮች አሉት ስቱደንት አይዲ ከዚህ ጋር ላይ ምን መሆን አለበት በኮቴሽን መግባት አለበት አይዘር ሲንግል ኦር ደብል ኮቴሽን then ኔም ይከፈታል ኢዶሳ ዘን ኔም ይዘጋል ዘን ስቱደንት ይዘጋል ትክክል ነው ማለት ነው አሁን ከዚህ ጋር ላይ ኮድ እናስገባለን እዚህ ላይ በርዝ ዴት ኦፍ በርዝ ዘን በርዝ ዴት ይላል እዚህ ጋር በርዝ ዴት በስሞል ሌተር ነው የተጻፈው እዚህ ጋር ደግሞ በካፒታል ሌተር ስለዚህ ስህተት ነው ስለዚህ ኤግዛክትሊ ይሄንን ኮፒ አድርገን እዚህ ጋር ላይ ፔስት ማድረግ አለብን እዚህ ጋር ደግሞ ኮምፔር አለ ዘን 5 አይ ሚን 10 አለ ዘን ግሬተር ዛን ዘን 5 ዘን ኮምፔር ይላል ይሄም ስህተት ይሆናል ማለት ነው እንዴት ነው የሚሆነው 10 ግሬተር ዛን 5 ሲሆን ዳይሬክትሊ እንደዚህ ከምንጽፈው ይልቅ ጂኤልቲ ብለን አይ ሚን ጂቲ ብለን ብንጽፈው አሪፍ ነው 5 ግሬተር ዛን አይ ሚን 10 ግሬተር ዛን 5 የሚለውን ማለት ነው አሊያ ግን አሴቲስ እንደዚህ አድርገን ብናስቀምጠውም ትክክል ይሆናል ነገር ግን ለሞር ኤክስፕላኔሽን ጂቲን ብንጠቀም አሪፍ ነው ከላይ እንዳየ ነው ማለት ነው ግሬተር ዛን መጠቀማችን ኤረር አይኖረውም ዘን ፉል ኔም ሮብሶ አማኑኤል ፉል ኔም ይላል ኦኬ ይሄም ስህተት ይሆናል ምክንያቱም እዚህ ጋር ላይ በካፒታል ሌተር ነው የጀመረው ኤፍ እና ኤን ካፒታል ናቸው እዚህ ጋር ግን ኤፍ እና ኤን ስሞል ሌተር ናቸው እነሱን አስተካክለን መቀጠል እንችላለን ሌላኛው ኤሌመንት ዲክላሬሽን ነው የዛሬው ክላሳችን ከዚሁ ቢበቃን ይሻላል ቀጣይ እንዲሁ ኤሌመንት ዲክላሬሽን ከሚለው እንቀጥላለን ሐሳብ አስተያየት ኮሜንት ካላችሁ ኮሜንት መስጫው ላይ ዱቅ አድርጉት እንዲሁም በቀጥታ እናንተን ማግኘት ስለተፈለገ የቴሌግራም ቻናላችንን ከዲስክሪፕሽን ሊንክ ላይ እናስቀምጣለን ከዛ በመግባት ጆይን በማድረግ ቤተሰብ እንሁን ሰላም ሁኑልኝ ቻው